ባቦልድ በመንፈስ ቅዱስም አንድ አምላክ አሜን። የተወደዳችሁ የተባረካችሁ ጸጋው ደግፎ ሰው አርጎ ከጥፋት ከአመድ ከመሬት አንስቶ በከፍታ በክብር አስቀምጣችሁ በቅዱስ ደሙ ልጆች ቤተሰቦች አደረጋችሁ። እግዚአብሔር በድንቅ ከለላው በድንቅ ጠብቆቱ በድንቅ መግቦቱ በድንቅ ጥበቡ የሚመክራችሁ የሚያስተምረን የሚያስተምራችሁ ሁላችሁ ያላችሁበት የክርስቶስ ሰላም ለእናንተ ይሁን። ሰላም አብ ወልድ መንፈስ ቅዱስ እናንተና ቤታችሁን ይባርክ። ቤተሰቦቼ ወደ ትምህርት የከበባት በፊት እናንተና ያሳሰብኳችሁን መልእክት ደግሜ ማስታወስ ፈልጋለሁ። በኮቪድ ምክንያት አግሎቱ ስለቆመ ብዙ አገልጋዮች ድጋፍ ያስፈልጋቸዋል። ማይናገሩ አድባባይ የማይወጡ ግን ስብከታቸው መዝሙራቸው ተላየ መንገድ ህይወታችንን የሚያንጹ ነገር ግን እንከባር ጊዜ ብቻቸውን እንዳይሆኑ ድጋፍ ስለሚያስፈልጋቸው በንስ ይወሬ ቤት ክራይ መክፈል ይኖርብናል። ለአንድ 110 ልጆች አከባቢ ነው እና እነዚህ ልጆች ለማገልገል እግዚአብሔር ይሰጣችሁ ገንዘብ ካለ ለእግዚአብሔር ብላችሁ ያኖራችሁትም ካለ እና ይህንን ድጋፍ ማድረግ አለብን። 3 ወር በተለይ በአጋፔ ኦርቶዶክስ የሚባለው ቻናል ላይ ያሉት በጣም ብዙ ሰዎች ትልቅ ድጋፍ አድርገዋል። ለ3 ወር ቤት ክራይ ከፍለናል። አሁን መጨረሻውን ይህንን ወር አድርገን እንግዲህ ሁኔታውን አይተን ምርቀን ተመራርቀን የምንለይበት ስለሆነ አገሪዛንም ይሄም የተቀደሰ ቤተሰብ የሚለውም ተሳታፊዎች ምናልባት ድጋፉን ያላረጋችሁ ያልሰማችሁ ከታች አካውንት አስቀምጨላችኋለሁ። ምርትዬ አለች፣ ተረፈ የሚባል መምህር አለ። እኔ 3ታችን እንደምናስተባብረው እንግዲህ ጸጋውን ምሕረቱን ቸርነቱን ለእናንተ ይስጣችሁ። የእግዚአብሔር ስራ ብዙ ነው። ሁልጊዜም ቢሆን እግዚአብሔር ህይወት ያለው የሚያደርገን ስንዘራ ነው። ስንዘራ እናጭዳለን፣ ስንዘራ ብዙ እንሰበስባለን፣ ስንዘራ እግዚአብሔርን ማምለክ እንለማመዳለን። አምልኮ ሰው መቼም ጊዜ መድረስ እንደሆነ ያዕቆብ በመልእክቱ ይነግረናል። አንደኛ ያዕቆብ መልእክት ምዕራፍ 1 ላይ መጨረሻው ቁጥር ላይ ነውር የሌለበት አምልኮ የተቸገረውን መርዳት ነው የሚለው እና እንደዚህ እንድታደርጉ አሳስባለሁ። እግዚአብሔር እናንተና ዘራችሁን ይባርክ። እንግዲህ ዛሬ የምንካፈለው እብድ ስለሆነው ፍቅርና እብድ ስለሆኑ አፍቃሪዎች ነው። እንግዲህ ጤነኛ የሆነ ሰላማዊ የሆነ ፍትሐዊ የሆነ ሚዛናዊ የሆነ አይናማ የሆነ ፍቅር እንዳለ በብዙ ትምህርቶቻችን ተምረናል። ነገር ግን አልፎ አልፎ ደግሞ እብድ የሆነና ለየት ያለ ባህሪ ያለው ፍቅር ያላቸው ሰዎች አሉ። እነዚህ ሰዎች ይህንን በሽታ ይህንን ህመም ጠቅልለው ወደ ሰማይ ማምጣት እግዚአብሔር እንዲወስደው ማድረግ ያስፈልጋል። እንደዛ እንደ ያሪኮ ለማኝ እንደ በርጣሚዎስ የዳዊት ልጅ ማረኝ የሚያሰኝ ፍቅር ያላቸው ወይም በሽታ ያለባቸው ሰዎች አሉ። እንግዲህ እነዚህን ይህን ህመም የሚባለውን በሽታ የሚመስለውንና አስቸጋሪ የሆነውን ይህን የፍቅር ባህርያት ነው የምናየው። በዚህ አይነት ችግር ውስጥ ያለን ሰዎች ከፍተኛ መንፈሳዊ እርዳታና ጠንካራ ጸሎት እንደሚያስፈልገን የቆምንበትም ትክክለኛና ሰላማዊ ብላችሁ እንዳታስቡ ለማሳወቅ ነው። እንግዲህ አንዳንድ ነጥቦች እንካፈላለን። የመጀመሪያው ይሄ ፍቅር መርማሪ ፍቅር ነው። መርማሪ ማለት ልክ ለምሳሌ አሸባሪ ነህ ተብለህ ተጠርጥረህ በቤትህ ውስጥ ስትበረበር ማለት ነው። አደገኛ ወንጀለኛ ተብለህ ስትፈለግ ፖሊስ ይከብሃል፣ ውሾች ይመጣሉ፣ በአጠቃላይ ሁሉ ነገር ብትንትን አድርገው ይፈልጋሉ። ግን ጤነኛ ልትሆን ትችላለህ አንተ እነሱ ስለመሰልካቸው ግን እንደ ቤዛን ሰዓት አንተን እብድ ያደርጉሃል። አንተን ከባድ ወንጀለኛ አስመስለዋል። ልክ እንደዚሁ አይነት ፍቅር ያላቸዋሉ እና በርብር የሚያደርግ ፍቅር ማለት ነው። ካለማመኗ ወይም ካለማመኑ የተነሳ ይሄ ሰው በርባሪ ነው። በቃ እያንዳንዱ ነገር ይበረብራል። የጓደኛውን ስልክ ተቀብሎ ኢንቦክሷን ያያል፣ ቴክስቷን ያያል፣ ቴሌግራሟን ያያል፣ ዋትሳፑን ያያል። አጠቃላይ ከሰው ጋር የምትገናኝባቸውን ቻናሎች አጠቃላይ ይበረብራል። አንዳንዴም ደግሞ ፓስወርዷን ይጠይቃታል። የምትወደው መሆኑን ለማረጋገጥ ፓስወርዷን የሚፈትናት ሰው ሁሌ ደግሞ የራሱ የሆነ ክፍል አለዋል፣ ሚስጥር አለው። እሷም ልክ እንደዚሁ እብድ የሆነች ማለት ነው። በቃ በመጣ ቁጥር፣ በተነሳ ቁጥር፣ ስልክ ባወራ ቁጥር ቶሎ ብላ ስልኩን የምታይ፣ ስልኩን ሴፍ ታደርጋለች፣ ወደ ቴሌግራም ትሄዳለች። ማናት? ሴት ናት? ወንድ ነው? በቃ ቼክ በማድረግ ያን ስልክ የማን እንደሆነ ለማወቅ በጣም መጨነቅ፣ የሚላላካቸው መልእክቶች እሱ በተኛበት በሌሊት ተነስታ መፈለግ፣ መበርበር፣
ማንነሽ ሰላም ያለች ሰላም ምትላት ወይም ሰላም የሚላት ሴት ከተገኘች ማንነች ጽንቅ ማረክ እና እንደዚህ አይነት የተርበተበተ ፍቅር እብድ ፍቅር ያላቸው ሰዎች አሉ። እና ምን ያህል ከባድ እንደሆነ ስትሰሙትም ያስታውቃል። ምን ያህል ሰረፍት እንደሚነሳ ፍቅር ካላሳረፈ ፍቅር ቤት ካልሆነ የሰላም ድንኳን ካልሆነ ምን ያረጋል? የሚያሰኝ ማለት ከሱ ጋር ወይም ከሷ ጋር ከሆነች ከሆነች ወይም ከሆነ በቃ ያቺ ቀን ምትረዝምበት ወይም ምረዝምባት ከምርመራው ከንዝነዛው የተነሳ ማለት ወይም ከምርመራው የተነሳ እንደዚህ የምንድነው የመርማሪ ፍቅር ደሙ እንዲያነስ ሰዎች መቼም ሰው ደካማ ጎናሉ አይደል? ያገኛሉ የሆነ ነገር ይቀውሳሉ በቃ ይቀውሳሉ የሚፈሩት ላይ ያገኛሉ። የእግዚአብሔር ቃል ጻድቅ በእምነት ይኖራል ነው የሚለው ተዘሎ ጉን ዘርግቶ ማለት ነው። እነዚህ ሰዎች ግን የማያምኑ በመርመራ ነው የሚያምኑት። የመጀመሪያው ፍቅር እንግዲህ ይሄንን ይመስላል። በጣም በሽተኛ የሆነ መንገድ ማለት ነው። እንዲህ አይነት ፍቅር ያላቸው ሰዎች ሄዶ ከባድ ግጭት ነው የሚፈጥሩት። ለከባድ ግጭት ኢንቨስት ማድረግ ማለት ነው ጉልበትን ጊዜን አይምሮ። እንደዚህ አይነት ፍቅር ከእናንተ ቤት ይራቅ። ሰው ሲወደድ ሰው ተችሎ ነው የሚወደደው። የሆነ ድካሙ ተችሎ የትናንትና ህይወት ይኖራታል ወይ ይኖረዋል። የትናንትናው ሰው ቶሎ ላይ ይለቅ ይችላል። ስንት ነገር አለ። እንዲሁም ይተናኮል ሰው አለ። ሜዳ ላይ የሚወዳለ ምንም አይነት ብዙ አይነት ሰዎች አሉ። ቴክስትና መልእክታትን ወደ ስልክ የሚያመጡ ጠላት አለ። እና እንደዚህ አይነት ምርመራ ምክንያት ሲያገኝ በቃ ብድ ከባድ ግጭት መበቃቀል የሚያመጣ ነው ማለት ነው። ይህ አንደኛው ነገር ነው። ሁለተኛው ፍቅር ደግሞ የፈታኝ ፍቅር ነው። ይኛው ደግሞ ትፈትነዋለች በተለያየ መንገድ ማለት ነው። እንደዚህ አይነት ሴት በትንሹ 7-8 የፌስቡክ አካውንት ይኖራታል። ሌላም ሲምከር ሳይታወቅ ሲምከር አውጥታ ሌላ ቴሌግራም፣ ሌላ ዋትሳፕ ምናምን ታወጣለች ወይም ያወጣል። ስሟን ትቀያይራለች። ከዛ ትፈትናለች ወንዷን በግድ አስቦት የማያውቀውን እየፈተነች ታሳስበዋለች። ታማኝነቱን እለካለሁ ብላ ታማኝ ጓደኛዋን ወደ ሌላ ጥፋት ትጋብዛለች። ሌላ አይነት የሰው ፎቶ እየላከች የፍቅር ቃላት እየጠየላከች አበባ እየላከች በስልኩ ታሳብደዋለች። ብዙ ጊዜ ሴቶች የሚያደርጉት ነው ይሄ። ብዙ ጊዜ ወንዶችም ቢያደርጉም ሴቶች ይበዛሉ እንዲህ አይነት ፈተና። በሌላ ጓደኛዋ ታስደውላለች። እሷ ቁጭ ብላ እዛው እየሰማች ሌላ ጓደኛዋ እንደምትወደው አስመስላ እንድታወራ ታደርጋለች። ፍቅርን ለማሳደግና ለመገንባት የሚውለውን ጊዜ ፍቅርን ለማፍረስ መዋል ማለት ነው። እንዲህ አይነት ፋሲት አሁን ይህን ወንድ ብታገባ ማን ነው ትዳሯን የሚያከብርላት? የትኛዋስ ጓደኛዋ ናት የቤቷን ድንበር የምጠብቅላት? አስቀድማ የከተተችዋል ጓደኛዋ እንዴት አርጋ ቤቷ የምታከብርላት? ሰይጣንን ተውት። ሰይጣን እንዲህ አይነት ቀላላ ሲያገኝ ቤቱን ኑሮውን ፍቅሩን ያምሰዋል። ሰው በራሱ ብቻውን ደግሞ ሰይጣን እንኳን ዝም ቢል በቂ ነው ይሄን ለማድረግ። እና ፈታኝ ፍቅር ያላቸው ሰዎች የሚፈትኑ ሰዎች ብዙ ናቸው። አንዳንዴ ይሰላቻል ሰው፣ አንዳንዴ ደግሞ ቀልድ ይመስለዋል፣ ጨዋታ ይመስለዋል። አንዳንዱ ሴቱም ሆነች ወንድ ከሌላ ሰው ጋር ሊያወራ ይችላል። በቃ ያን ስታገኝ እሱን ለመክሰስና ለማዋረድ ወይም እሱን ለእሷን ለመክሰስ ወደኋላ አይሉም ማለት ነው። የፈተናቸው ውጤት አገኘሁሽ ነው። አገኘሁ መቼም በዚህ እድሜ ሰው በማይገኝበት እድሜ ጓደኛ ተገኝቶ እግዚአብሔር ሰጥቶ እዩ ይሄን ባልሽ እንዲሆን አስቤልሻለሁ ብሎ እቺ ሚስት እንድትሆን አካል እንድትሆን አስቤልሻለሁ ብሎ ሰጥቶ እቺን ሴት ፈትኖ ወይም ይሄን ወንድ ፈትኖ አግኝቼ ባህለው የማለት ከሆነ የግንኙነታችን ግቡ ኃጢአተኞች ነን። እንደዚህ የምናደርግ ሰዎች በእውነት የፍቅርን መንፈስ ማክፋፋት ይባላል። ፈታኝ ፍቅር የምትፈልጉ ሰዎች ተጠንቀቁ። ፓስፖርት ምናምን የምትቀይሩ ሰዎች ፍቅራችሁን በእምነት ገንቡት። በፎርሙላ በሂሳብ ስሌት የምትገነቡት ቤት
ከአንድ አመት አይበልጥ። እንደዚህ አይነት ሰዎች ደግሞ ተጋብታችሁ አንድ አመት አትቆዩ። ፓስወርድሽን ላኪልኝ ሊ መንጽፈሻል መንጽፋል ምትባባሉ ሰዎች አትቀልዱ። በፍቅር የእምነትን መንገድ አታናንቁ። ፍቅር እምነት ይፈልጋል አይደል? የተባለፈውም ትምራላ እምነት ተስፋ ፍቅር የተያያዙ ሶስት ጉልቻዎች ናቸው። ፍቅር ይጎድለው እምነት ወይም እምነት ይጎድለው ፍቅር አይሆንም። እምነት ከሌለህ ወይም ከሌለሽ ልትወጂው አትችይ። ውሸት ራስሽን ነው የምትወጂው ስናብልጥሽ፣ ወይም ራስን ነው የምትወደው ማለት ነው። እና እንደዚህ አይነት ውስብስብ የሆነ ፍቅር የፍቅር መንገድ የምትከተሉ ሰዎች እባካችሁ ልክ አይደለም። ሌላው ሶስተኛው የንዝንዝ ፍቅር። ንዝንዝ መንገድ ላይ ቀና ብለህ ካየህ አጠገብ ካለ ማነች? የት ነው የምታውቃት? ለምን እንደዚህ አየሃት? የስራ አለቃው አብራ ሰላም ካላት ወይም ከሸኛት መኪና ውስጥ አበቃ አለቀ አለቀ አለም አለፈ ማለት ነው። መኪና ያነዳ ከሆነ ወንዱ ሴቶቹ ሸኘን ሊሉ ይችላሉ። ኢትዮጵያ ውስጥ በሚባለው ነገር እንዴት ሴት መኪና ውስጥ ገባ ብላ ምንድን ነው መሬቱን ገልብጣ የምታራገፍ ሴት አለች በንዴት። ወንዱም ልክ እንደዚሁ በሽተኛ የሆነ አይምሮ ስነ ልቦና ያለው እንዲህ ሰው ሰላም አለሽ፣ ለምን ደወለልሽ፣ ለምን ማህበር፣ ለምን ጽዋ፣ ለምን ከሰው ጋር ትገናኛለሽ ብሎ እብድስ የሚሆን ማለት ነው። እንግዲህ ምነው ሲባል ፍቅር ይዞኝ ነው ወድጃት ነው ይላል። በፍጹም ውሸት። ፍቅር የያዘው ከራሱ ለእኔ ብቻ ካለ ሰው ራሱን ነው የሚወደው ብሎ ለእኔ ብቻ እኔ ብቻ ሊህ እኔም ብቻ አይ እኔም ብቻ ሰላም በል እኔም ብቻ ስልክ አወራ እኔም ብቻ። ይሄ የማይሰራ ሙግት ነው። ሰው ሆኖ ከሰው ጋር ካልኖረ የሰው ልጅ በራሱ ጤነኛ ማይሆን አንቺ ጋር፣ እናቱ፣ ቤተሰቡ ጋር፣ ጓደኞቹ ጋር፣ የስራ ባልደረቦቹ ጋር፣ ቤተክርስቲያን አካባቢ ያሉ ሰዎች ጋር ካልተገናኘ ምንድን ነው ጥቅሙ? የሰውዬ ኑሮ ለሱ እስቲ አስቢ። በትክክልም ፍቅርና ትዳር እስር ቤት ነው። እንደዚህ ከሆነ በሽተኛ ነው። ይህ እንደዚህ የሚያስብ ሰው ካለኔ ማንም አይ ሰላማ እንዴት ተባልክ። ሲጨቃጨቁ አራት ሰዓት የሚጨቃጨቁ አሉ። እንግዲህ ይታያችሁ፣ ሊኖሩ የሚፈልጉት ፍቅር ነው፣ ግን አራት ሰዓት ጭቅጭቅ። መቼም እኔ ቃልም የለኝ፣ እግዚአብሔር ልባችንን አብርቶ ይግባል እንጂ ቃልም የለኝ። አራት ሰዓት ከምትጨቃጨቅ ሴት ጋር ለጋብቻ ወስኖ የሚቀመጥን ወንድ እኔ በጣም ነው የማደንቀው። አራት ሰዓት ከሚነዛነስ ያቋረጥ ወንድ ጋር ለትዳር የምትወስን ሴት ታስጠንቀኛለች። የሰው አቅም አይችልም። አይ ሰብሰብ በማለት አፍን መዝጋት፣ ዳዊት እንዳለው ለአፌ ጠባቂ አኑር ማለት የአባት ነው። ብዙዎቹ ግን እንደዚህ አይደሉም። ፍቅር የሚባለው ቦታ ልክ ሲደርሱ በሽታቸው የሚነሳባቸው ሰዎች አሉ። የተዳፈነው ማንነታቸው ቢገለጥ የሆነ ሴት ስትመጣ ወይም የሆነ ወንድ ሲመጣ በቃ ደግሞ ጤነኛ እንደሆኑ ምንም ችግር እንደሌለባቸው ነው የሚያስቡት። አንዳንዶቹ አራተኞቹ ደግሞ ነውር የማያውቁ ነውር የሚባል ነገር የማያውቁ ይጣሉ፣ በአደባባይ የሰሩትን ነገር ሁሉ የሚናገሩ ለዘመዶቹ፣ ለቤተሰቦቹ፣ ለእሷም የሆነውን ነገር ሁሉ የምታወራ ወይም የሚያወራ ሚስጥር ብለ የተሸከሙትን ነገር የሚዘረግፍ ተፋቀርን ደግሞ ሲሉ በአደባባይ የሚሳሳሙ ሊሆኑ ይችላል። በአደባባይ የሚባልጉ ነውር የማያውቁ ምን ነው ሲሏቸው ፍቅር ነው የሚሉ እንደዚህ አይነት እብድ የሆነ ፍቅር ልክ አይደለም። ፍቅር ባህልን ይጠብቃል፣ ሃይማኖትን ይጠብቃል፣ ስነ ምግባርን ይጠብቃል፣ ሰውን ያፍራል፣ እግዚአብሔርን ይፈራል። ለሁሉ ቦታ እንዳለው ያምናል። ለሁሉ ማለት ነው። መቼም የምናያቸው ፊልሞች፣ የምናያቸው ሲኒማዎች፣ የምናነባቸው መጽሐፍቶች ያመጡብን ተጽዕኖ እንደሆነ ግልጽ ነው። ዘመናዊነት ግሎባላይዜሽን ያመጣብን በሽታ እንደሆነ ግልጽ ነው። ግን እንደዚህ ማበድ ግን ልክ አይደለም። እንደዚህ አይነት ህይወት ውስጥ ያለኩ ሰዎች እንደዛ እንደ በርጦሜዎስ የዳዊት ልጅ ሆይ ማረኝ ማለት ያስፈልጋል። ልትድን ትወዳለህን ሲላችሁ ኢየሱስ ክርስቶስ አዎ አድነኝ በሽተኛ ነኝ ማለት ያስፈልጋል። እኔ ልክ አይደለሁ
የመረውት ያለውት ፍቅር የኖርኩት ያለው ኑሮ ልክ አይደለም እኔ ጤነኛ አይደለም የፍቅር አመራሪ አስተካክለው ልቤ ማለት ያስፈልጋል ለሰው እንዳጸልዩ ለራሳችሁ አስተካክለው እሱን ይባል ይግብዝ ነጸለው ታቆሙ በመጀመሪያ ራሳችን ማለት ያስፈልጋል እግዚአብሔርም እንደይታዘበ እና እንደዚህ አይነት በሽተኛ የፍቅር አገላለጽና መንገድ ውጤቱ ጥፋት ነው ውጤቱ መፍረስ ነው ከፉኛ መጣላት መጋጨት ነው ሰከን ብሎ ነገሮችን በማስተዋል ማየት መንፈስ ቅዱስ ህይወታችንን እንዲመራ መጸለይ ያስፈልጋል እና ራሳችሁን እንግዲህ ይሄን ከመሰበሽ በሽተኛ መንፈስና የፍቅር አሰራር እንድትጠብቁ እንድታዩት ነው እግዚአብሔር እንግዲህ ስላስተማረን ክብር ይግባው ጸጋው ይደግፋችሁ እህቶቼ ወንድሞቼ በእያላችሁበት የክርስቶስ ሰላም ለእናንተ ይሁን ቤታችን በረከቱ አይደርብን ይደርባችሁ ክፉ ማይንካችሁ ቀሲስ አሸናፊ ነኝ ደህና ቆዩ